አሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ሙስሊም እህቶቼ ወንድሞቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? በያላችሁበት የአላህ ህዝነትና ራህመት ርህራህ ያይለያችሁ እያልኩኝ እህቶቼ ወንድሞቼ ፊታችሁ ላይ ቁም ያለው የቻላችሁትን ያህል አንድን ብር ሁለትን ብር አንድን ብር የቻላችሁትን ያህል ከነብሳችሁ አካፍሉኝ፣ እርዱኝ። የሰው ፊት መቆም ወላሂ እንደሞት ያህል ይከብደኝ ነበር፣ ግን ከአቅሜ በላይ ስለሆነብኝ ፊታችሁ ላይ ቁም ያለውኝ እህቶቼ ጎርፉ ገብቶ ወላሂ መጀመሪያም ታሪኬ በጣም ከባድ ነው፣ በጣም ረጅም ነው። ቪዲዮ የማይወርድላችሁ ስላላችሁ ባጭሩ ነው የማወራላችሁ። ለሁሉም ቪዲዮ አይወርድለትም እና ባጭሩ ነው የማወራላችሁ። መጀመሪያም ላይ የነበርኩበት ቤት ኮርኒስ የሌለው ግድግዳው ለተሰናጣጠቀ ተለጥፎ ያልተነሰለ ቤት ነበረ። ምበላው ምንጻው አልነበረኝም፣ በጣም ተቸግሬ ነበረ። አላህ ጀዛቸውን ይክፈላቸው። ኒቃቤን እንኳን ልብስ ጅልባብ እንኳን ትቼ መሩኝ ተመርጬ መውጣት እየጀመርኩኝ አላህ ጀዛቸውን ይክፈላቸው። ሙስሊም እህቶቼ ተባብሮ ኒቃቤን ጅልባቤን ገዝቱልኝ። ጨልሞብኝ ነበር፣ ብርሃን ሆኑኝ ከአላህ በታች። ሪቡኝ ነበር፣ አበሉኝ፣ አጠጡኝ። በጣም ከፍቶኝ ነበር፣ አስደሰቱኝ። አራስ ነበርኩኝ፣ አራስ ነኝ። ሰርቼም እንኳን እንደሰውቼ እንኳን ደረበታ አልችልም። በጣም መረረኝ። በከፋኝ ሰዓት አይዞሽ ከጎንሽ ነን አሉ። አስደስት አላህ ያስደስታቸው። ወላሂ አሁን ደግሞ ወላሂ ጎርፍ ከፍቶ አንድ ነገር አላስቀራልኝ። ቤቴ ባዶ አደረገኝ። ይበልጥ እነሱም የገዛብኝ ባዶ አደረጉኝ፣ ወሰደብኝ። አልሐምዱሊላህ ረቢል ዓለሚን። እኔ ከምንም በላይ ወላሂ እኔ በመሬትም በሸራም ብተኛ ምንም አይመስለኝም። አልሐምዱሊላህ ግን ምንድን ነው ንቃቤንና ጅልባቤን ነው ለብሼው ለምጄው ስለሆነው መሰለኝ ሳልለብስ እንኳን ስወጣ ትቼው ማለት ነው። አንዳንዴ ያሳፍረኛል፣ ሁሌ ሳረገው ማለት ነው ያሳፍረኛል። ግን በላይ ላይ እንደ ቆሻሻ ያህል ቆሻሻ በቅ እንዳለብኝ ሰው ሁሉ እኔ ነፍጦ የሚያይ ያህል ይመስለኛል። እና ሙስሊም እህቶቼ አደራ ምላችሁ ነገር ቢኖር ንቃቤንና ጅልባቤን አደራ አደራ ሁለቱን ንቃቤን ግዙልኝ። አደራ አደራ፣ የምትችሉት ከነፍሳችሁ አካፍሉኝ። አንድን ብር ሁለት ብር ያላችሁ አትጨክኑብኝ፣ ተባበር። ይሄ ነው ያስቀራልኝ፣ የለበስኩትን ልብስ ነው ያለሁት። ወጥቼ እንኳን እንዳልሰራ አራስ ነኝ። የሰው ቤትም ብዙ ነገር አለ፣ እግሩ የሄደለት ይስራል። ጤነኛ ይሆን አያጣም፣ ግን መስራት አልችልም። አራስ ነኝ። ያለሁበት ቤት የተነጠፈውን ነገር እዩት በቃ። እና ወለል ብድ ልብስና ንቃብና ጀልባብ ነው የምፈልገው። አላህ ጀዛችሁን ይክፈላችሁ። ይሄውና ያለሁበት ቤት እዩት። ይሄ ደግሞ ውስጠኛው ክፍል ነው። እንጨት እየለቃቀምኩኝ ቀበሌ ዱቄት ይረቶኛል። አልሐምዱሊላህ ረቢል ዓለሚን። እንጨት እየለቃቀምኩኝ በዚህ ስጋግራለሁኝ። ይሄውና በእንጨት ይሄው ውስጡ ቤተኛው ይሄ ውስጠኛው ክፍል ነው። ይሄው ኮርኒስ እንኳን የለው መዳበሪያ እንኳን የሚወጥርበት። አራስ ነኝ፣ ብዙን አልቻልኩትም። እራበኝ፣ ጠማኝ፣ በረደኝ። አልብሱኝ እህቶቼ፣ አትጨክኑብኝ። አደራ ጅልባቤንና ንቃቤን ግዙልኝ ያላችሁ አትጨክኑብኝ። ይሄ ውስጠኛው ክፍል ነው። ይሄውና አያችሁት የነበረው ወለል ያነጠፍኩት እንዴት እንዳረገው እና የተቆራረጠው አስገብቼ ከዚያን ጥፌው ነው። እንደዚህ ነው ቆራርጦ የጣለው። አላህ ብን የደረሰው አይድረስባችሁ። እዩት ቀዳዳውን እዩት። በዚህ ነው ያለሁት። ወላሂ ለሰው መኝ ጓዳ ማድ ቤቱ ነው፣ ለእኔ ግን የምኖሩበት ቤቴ ነው። አልሐምዱሊላህ ከዚህ ማፈርም አለ። ያ ረቢ ያ አላህ አላህ ጀዛችሁን ይክፈላችሁ። በዚህ አጋጣሚ ያ አላህ አብሽሪ፣ አይዞሽ፣ ከጎናችን ነሽ፣ ከጎናችን ነሽ ያላችሁኝ እህቶቼ አላህ ከጎናችሁ ይሁን። አላህ ይርዳችሁ፣ አስደስታችሁኛል። ጀዛኩሙላሁ ኸይረን ጀዛ ብያለሁኝ። በዚህ አጋጣሚ ሌሎችም ያላችሁ እርዱኝ፣ ከነፍስያችሁ አካፍሉኝ። ይኸውና ብርዱን ለመከላከል ነው ይሄንን የሰቀልኩለት። ውስጡ ውጩን ይኸው አይታችሁታል። ይኸው ኮርኒሱ ይኸው ያው መሬቱ የቀራውን ለዚህ ነው ያነጠፍኩለት። ያውና እህቶቼ አትጨክኑብኝ፣ አትጨክኑብኝ። መዳበሪያ እንኳን የምገዛበት ከላይኛው እርዱኝ፣ ያላችሁን ይሄ እርዱኝ። የአካውንት ቁጥሬ ይኸው፣ የአካውንት ቁጥርሽም ላክልኝ ላላችሁት ለሌሎቹም ይኸውና እህቶቼ፣ ቪዲዮ የደረሳችሁ አደራ አማና እናንተ ጋር አታስቀሩት። ቪዲዮን
እንትን በመላክ እርዱም ለጓደኞቻችሁም ለአስሮቻችሁም ቢሆን እያሳያችሁ